ታላላቅ ፕሮጀክቶችን በስኬት የማጠናቀቅ ልምዳችንን ለማሳደግ ቅድሚያ የምንሰጣቸውን ፕሮጀክቶች መለየት ያስፈልጋል ሲሉ ዶክተር አረጋ ይርዳው ተናገሩ። የተጀመሩ የስኳርና ሌሎች ፕሮጀክቶች አለመጠናቀቅ አብዛኞቹ መነሻቸው የቅድ ችግር ነው ሲሉ ምክረ ሀሳባቸውን ሰጥተዋል። ድልነሳ መንግስቴ ተጨማሪውን አዘጋጅቶታል። ኢትዮጵያ ከዚህ ቀደም የመጀመሪያውና ሁለተኛው የእድገትና ትራንስፎርሜሽን እቅዴ ናቸው ብላ ታላላቅ ሜጋ ፕሮጀክቶችን አስተዋውቃ እንደነበር፣ ባለፉት 3 ዓመታትም ልዩ ልዩ ፕሮጀክቶችን ለመከወን ታቅዶ ወደ ስራ መገባቱ ይታወቃል። ወደ ትግበራ ገብተዋል የተባሉት ፕሮጀክቶች በችግሮች የተሞሉ ሆነው ህብረተሰቡ መቼ ተጠናቀው ችግሬን ይፈቱልኝ ይሆን ብሎ እንደ ጓጓ ዛሬም ድረስ ተስፋ ቢያደርግም ምን ያህሉ ምን ደረጃ ላይ ናቸው የሚለው ግን መልስ የማይገኝለት የተስፋ ዳቦ ብቻ ሆኗል። ተስፋ ከተጣለባቸውና መጠናቀቃቸውን ማየት ካልቻልና ናቸው ፕሮጀክቶች አንዱ የሆነውን የስኳር ፕሮጀክት ለአብነት በማንሳት የፕሮጀክቶች የመፈጸም ብቃታችን ችግሩ ምንድን ነው የሚለውን ጥያቄ ያነሳንላቸው የዩኒቲ ዩኒቨርሲቲ ፕሬዚደንት ዶክተር አረጋ ይርዳው ከረዥም ጊዜ የውጭና የሀገር ውስጥ ልምዳቸው በመነሳት ትዝብታቸውን አጋርተውናል። በእኔ እምነት የስኳሩ ፕሮጀክት በጣም ፋንዳመንታል የሆነ ስህተት ነበረበት የምለው ብዙ የስኳር ፋብሪካዎች በአንድ ጊዜ እንሰራለን ብሎ መጀመሩ ነው። የስኳር ፋብሪካዎች በብዛት አንድ ጊዜ እንስራ ብሎ ጀምሮ ሪሶርሱን በየቦታው ዳይሉት በማድረግ ወይም አላለም ከመበተን ይልቅ የተወሰነ ሾኬዝ ይባላል፣ አንድ ሁለት ስኳር ፋብሪካዎች በደንብ ሰርቶ ቢሆን ኖሮ ከነዛ በመማር ሌሎቹ ሌስ ብዙ ገንዘብ ባላወጣ መልኩ ሊያልቁ ይችሉ ነበር። አሁን ግን ሁሉም አንድ ላይ ስለሆነ የተጀመሩት በብዛት ስለተጀመሩት መጨረስ ላይ ችግር ያፈጣል። በእርግጥ በየትኛውም ዓለም ፕሮጀክቶች ላይ ችግር ያጋጥማል ያሉት ዶክተር አረጋ ፕሮጀክቶች ላይ ስለሚገጥሙ ሳንካዎች መሰረታዊ ነጥቦችን እያነሳሉ። መጀመሪያውኑ እቅዱ ላይ ትክክለኛ አለመሆን ነው። ሁለተኛ አስፈላጊው ሪሶርስ የሚያስፈልገው ሪሶርስ የሰውም ሆነ የሀብት የገንዘብም አለመኖር ነው። ጉጉ ሆኖ መጀመር በደንብ ሳይቀናጅ ማለት ነው። ከዛ በኋላ ደግሞ በሂደት ላይ ሳይታሰቡ የሚመጡ ችግሮች ይመጣሉ፣ ወይም ደግሞ በራሱ በስራው ላይ የሚመጡ ችግሮች ይኖራሉ። አንድ ፕሮጀክት ውጤታማ እንዲሆን ካስፈለገ መጀመሪያውኑ እቅዱ ላይ ያለው አካሄድ ነው። እቅድ ብቻውን ደግሞ ስለማይሰራ ቴክኖሎጂውም፣ እውቀቱም፣ ገንዘቡም መኖር አለበት። ሁለቱ የተያያዙ ከሆኑ ጥሩ እቅድ ከሪሶርስ ጋር አብሮ ከሄደ ከዛ በኋላ የማስፈጸም ጉዳይና የአካሄድ ጉዳይና የአመራር ጉዳይ ነው የሚሆነው። ስለዚህ ፕሮጀክቶች ሰክሰስፉል ማድረግና ፕሮጀክትን ውጤታማ ማድረግ እየተላመድን ይመስላል። አሁን በጀመርነው ታይም ሳን ምንም ፕሮጀክት እኔ የማውቀው እዚህ ሀገር እስካሁን ድረስ አንዳንድ ሌሎችም ሀገር ላይ እንደዚህ አይነት ግዙፍ የሆነ ፕሮጀክቶች በተጀመረላቸው ሰዓት በታቀደው ቀን አያልቁ እንደዛ ወደዛ ቀረብ ቀረብ እያልክ እንደው በጣም ሳይርቁ አላል ለሚተጋነን በ5 ዓመት ጨርሳለሁ ብለህ በ10 ዓመት ጨርሳለሁ ብለህ በ20 ዓመት ሳይሆን ቀረብ ባለ መልኩ ማስጨረሱ አስፈላጊ ይሆናል። እስካሁን ከመጣንባቸው መንገዶች ተምረን ያገኘናቸውን ልምዶች ተጠቅመን አሁን ያሉትንም ሆነ ወደፊት የሚመጡትን ፕሮጀክቶች በብቃት ፈጽመን ለፍሬ ለማብቃት የቅድሚያ የምንሰጣቸው መለየት አስፈላጊ ነው ሲሉ በአጽንኦት ምክር ሀሳባቸውን ያስቀምጣሉ። እቅዱ ላይ ለሀገር የሚሆን ፕራዮሪቲ ሰጥቶ ይሄ ቅድሚያ ያለው ይሄኛው ቅድሚያ የለውም ብሎ መጀመር። ሁለተኛ ፕሮጀክቶችን አይ እንሞክራቸው በደንብ እንስራ እና ያኛው ኋላ ያኛው ፈጠን ባለ መልክ ይሰራል ብሎ ቅደም ተከተል የማድረግ ቸው። ሌላው ሪሶርስ ያስፈልጋል። ሪሶርስ አንደኛው የቴክኖሎጂ ሪሶርስ ነው፣ ሁለተኛው የገንዘብ ሪሶርስ ነው። አንዳንድ ጊዜ እርዳታ ይመጣል፣ በዚህ መልክ ይደረጋል ብለህ ትጀምርና ይቆማል ሳታረጋግጥ። እውነተኛ ሳይሆን ፕሮጀክት መጀመር አደገኛ ነው። በግለሰብም ደረጃ ቢሆን ቤት የምንሰራ ቢሆን አለ አይደለም፣ ዝም ብለን በትንሽ ገንዘብ ሊያልቅ የማይችል ነገር ጀምረህ አሁን ከተማችን ላይ እንደምናየው ብዙ የተጀመሩ ቤቶች መመልከቱ ጥሩ አይደለም። አንዳንዶቹ ምናልባት አስፈላጊ ላይሆን ይችላሉ። ሪሶርሱን አበላሽቶት ከሆነ መዝጋት፣ መቁረጥ፣ ማቆም የፕሮጀክት አካል ነው።